አየሩ በከባድ ጭንቀትም ተፍኗል። ጄዲ ልክ እንደተቆጣ አንበሳ የኒክስን መኪና እያሳደደ መንገዱን በጭስ አጭቆታል። መኪናው ድንገት ተገልብጦ አቧራው ሲበተን ኒክስ በጭንቀትና በጥበቃ ስሜት ከውስጥ ይወጣል። ጄዲ ደግሞ በዝግታና በግርማ ሞገስ ወደሱ እየተጠጋ ነው። ኒክስ መጫወቻውን እንደተቀማ ሕፃን ልጅ በቁጣ ሽጉጡን ይመዛል። ኒክስ ጣቱን ወደ ሽጉጡ ሊወስድ ሲታገል ጄዲ ካለው የውስጥ ቁጭት የተነሳ ቀድሞ ጥይቱን የሚያዘንብበታል። ይህ ሁሉ ጉድ ከመፈጠሩ በፊት ግን ታሪካችን እንዲህ ነበር። ታሪካችን የሚጀምረው በማያሚ ሌሊት ጸጥታ በጃኪ መኪና ውስጥ ባለው ስልክ አማካኝነትም ተሰብሯል። ካፒቴን ጃኪ በመኪናዋ ውስጥ ብቻዋን ብትሆንም በስልኩ መስመር ማዶ ያለው ድምፅ ግን የፍርሃት ጥቆማ ጥቆማ ሰጪዋ ሴት የቤቷ መስኮት ስር የሆነ ሰው ቆሞ እያያት እንደሆነና ነፍሷን ሊነጥቃት እንደተዘጋጀ በሲቃ በታጀበ ድምፅም ትገልጻለች። ጃኪ ግን እንደ አራዳ ፖሊስ ረገብ ባልና በራስ መተማመን በተሞላ ድምፅም ሊያድኗት እየመጡ እንደሆነም ትነግራታለችም። ጃኪ ስልኩን ዘግታ ከመኪናዋ ስትወርድም የሰፈሩ ጸጥታም ያስፈራል። በእግር እርምጃዋን ስታፋጥኑ በድንገት የጥይት ድምፅ አየሩን ቀዶ የጃኪን ሰውነትም ያገኘዋል። ጃኪ እንደቆሰለ አንበሳ መሬት ላይ ብትዘረርም በደሟ እየታጠበች በደረቅ ጣቶቿ ስልኳንም ትጭናለችም። ለአንድ ሰው የምትልከው መልእክት የህይወትና የሞት ያህል ወሳኝ እንደሆነ በፊቷ ላይ ካለው ትኩረትም ይታያል። ነገር ግን ጊዜው የሷ አልነበረም። ጥቁር ጭንብል ፊታቸውን የሸፈኑ የጨለማ ገዳዮች እንደ ጥላ ተከታትለው ደረሱባት። ጃኪ መሬት ላይ ወድቃ ለመጨረሻ ጊዜ ቀና ስትል የአንዱ ገዳይ የሽጉጥ አፍ ግንባሯ ላይ ተደቅኗል። ከጥቂት ቅጽበቶች በኋላ ያ ገዳይ ጥይቱን ሲያዘንብባት የማያሚ ሌሊት በጃኪ ደም ተቀባ። የጃኪ ህልፈት በቢሮ ውስጥ እንደ ጥቁር ደመና አጥልቷል። ኑማ፣ ማይክና ሎሎ ከሰርጀንት ጄዲ ጋር ሆኖ በኤፍቢአይ መርማሪዎች ፊት ልክ እንደተከሳሽም ተደርገዋል። በሌላ በኩል ቺፍ ቶም እና የጃኪን ወንበር በቅርቡ የወረሰው ሌተናንት ዴን ቆመው ይወያያሉ። ቶም በጥርጣሬ አይን ዴንን እያየው ፌዴራሎቹ ነፃ አውጥተዋል በሚል ስሜትም ጥያቄውን ይሰነዝራል። ዴን ራሱን በኩራት በመነቅነቅም በወቅቱ እዚያ እንዳልነበረ የሚያሳይ ማስረጃ እንደ ባንክ ቼክ ተቀባይነት ማግኘቱንም በፊቱ ላይ የሚያሳየዋል። ቶምም ወደ ዴን ጠጋ ብሎ ጃኪ ከመጥፋቷ በፊት ምን እያሳደደች እንደነበረም ይጠይቀዋል። ዴን አይኖቹን ወደ መሬት ሰክስኮ ብዙ ገንዘብም ሲልም ይመልስለታል። ፌዴራሎቹ የጃኪን ግድያ ልክ እንደ ቴሌ ኔትወርክ ቀስ አድርገው ማየታቸውና በቁም ነገር አለመያዛቸው በዴን ፊት ላይ ከፍተኛ መበሳጨትንም ይፈጥራል። ቺፍ ቶም ትንፋሹንም እያወጣ የናርኮቲክስ ክፍሉ ልክ እንደ አሮጌ ቤት እየፈራረሰ መሆኑንና ፌዴራሎቹ ክፍሉን በሙሉ ለማፍረስ ቀዳዳ እየፈለጉ መሆኑንም በጭንቀትም ይገልጻል። በምርመራው ክፍል ውስጥም ያለው አየር ልክ እንደ ክረምት ጭጋግም ይከብዳል። የኤፍቢአይ ወኪሉ ዴል ኑማን በአይን ቁራኛ እያጠናት ከጃኪ ጋር ያላቸውን ቅርበት ምን ያህል እንደነበርና ሞቷስ የፈጠረባት ስሜት እንዳለም ይጠይቃታል። ኑማም ራሷን በመነቅነቅ ያላትን ጥልቅ ቅርበትን ብታሳይም የዴል ሞት የሚል ቃል ስትሰማ ግን ፊቷ ላይ ቁጣ ይነበባል። ሞት እንዳልነበርና ግድያም እንደነበረም ትመልስለታለችም። ዴል በመቀጠልም በቡድኑ ስራ ላይ ያለውን ጥቅም ለመፈተሽ ይሞክራል። ስራችሁ በብዛት እጽና እንዳሸዋ የሚፈስ ጥሬ ገንዘብ መያዝ ከሆነ ይህ ሁሉ የብር ክምር አይናችሁን አያዞሩም ወይ ሲልም የጥቅም ግጭትም አይፈጠርም ብሎ ልክ እንደ ሰፈር ወሬ መርዙንም ይረጫል። ነገር ግን መላው ቡድን እንደ አንድ ሰው ሆኖ ፊታቸው ላይ በታተመ ታማኝነት አይፈጠርም ብሎ በአንድ ድምፅም ዴልን አፉንም ያስይዙታል። የዴል ጥርጣሬ ድልድይ በቡድኑ ጽናት ፊት ሲናድ በግልጽ ይታያል። አሁን ተራው የሰርጀንት ጄዲ ነው። በኤፍቢአይ ፊት ቆሞ ለመሆኑ የዚህ ሁሉ ድራማ ትርጉምስ ምንድን ነው? ለምንስ እዚህ መጣን? በሚል አይነት የትዝብት አስተያየት ዴልን ባይኑ ይበሳሰዋል። ዴል ግን ፖሊሶችን ለማቆሸሽ ቆርጦ የተነሳም ይመስላል። የከተማዋን ዝቅተኛ ደሞዝ እያሰበ በንቀትም ፈገግም ይላል። የሚከፈላችሁ ፍርፋሪ ከሆነ ይሄ በየቦታው የምታገኙት ብር እንደቀለብ አይታያችሁም? ቀላሉ ገንዘብ እጃችሁ ላይ እያለ አይሆንም ለማለትም አትቸገሩም በሚል ስሜት ጄዲን ሊያጠምዶም ይሞክራል። ጄድ ግን የዴልን መርዘኛ ጥያቄ በመመለስ ፈንታ ለመሆኑ ከኛ መሃል ጃኪን የገደለ ሰው ያለ ይመስላል ብሎ ጥያቄውን ወደሱ ይወረውርለታል።
ዴል በድንገት ደንግጦ እኔ ያንን አላልኩም ብሎም ሲሸሽ ጄዲ ጣት ከመጠቆም ይልቅ ዋና ስራችሁ ገዳዩን መፈለጊውን በሚል አይነት የቁጣ እይታ አፉን የሚያስይዘዋል ነው። ዴል ግን አሁንም ቁስል መጫሩን አላቆመም። ሌተናንት ዴል አንተ ልታገኘው የሚገባን እድገት ሲወስድብህ ምን ተሰማ ብሎ ቂም ሊጭርበትም ይሞክራል። ጄዲም አካሄዱ ስለገባው እድገቱ የሚገባው ዴል ነው ብሎ ዴልን እንደ ኦፍሳይድ ተጫዋች የሚያስቀረዋል። ዴል ጓደኛ ማቾች ናችሁ ማለት ነው ብሎም ሲጠይቀው ጄድም ራሱን በኩራትም ይነቀንቃል። በመጨረሻም ጄዲ ይሄ የቪካት ቡድን ባይፈርስ ኖሮ የጃኪን ገዳይ እንደ ዳታ ቆጥረን ቀድመን በያዝነው ነበር ብሎ ፌዴራሎቹን በትዝብትም እያየ ምርመራውንም ይቋጫል። ይህ በእንዲህ እንዳለም ዴን ፊቱ ላይ ያለው ቁርጠኝነት ጃኪን የገደላትን አካል ለማግኘት ቆርጦ መነሳቱን በግልጽ ያሳያል። ወደ ቺፍቶም ጠጋ ብሎም ቡድኑ ይህን መስቀልቀል አጥፍቶ ገዳዩን እጅ ከፍንጅ ለመያዝ ዝግጁ መሆኑንም ባይኑም ይነግረዋል። በመቀጠልም ስራው የሰዓት ገደብ እንዳይኖረው መመሪያው የትርፍ ሰዓትም ይፈቅዳል የሚል ጥያቄም ሲያቀርብ በውስጡ ለፍትህ ያለውን ጥማትም ያሳያል። ቺፍቶም ግን ራሱን በመነቅነቅ ፊቱ ላይ የጭንቀት መስመሮችም ይታያሉ። ይህ የምታስበው ሚስጥራዊ ምርመራ ለፌዴራሎቹ ተጨማሪ ጥይት ነው የሚሆንላቸው በሚል አይነት ስሜት ዴንንም ያስጠነቅቀዋል። ቶም ወደ ዴን የተመለከተ ማንኛውም ያልተፈቀደ እርምጃ ለክፍሉ መዘጋት ትልቅ ምክንያት እንደሚሆንና ፌዴራሎቹ የናርኮቲክስ ክፍሉ ሙሉ በሙሉ ለማፍረስ ቀዳዳ እየፈለጉ መሆኑንም በከባድ ትንፋሽም ይገልጽለታል። ዴንና ቶም ሲያወሩ በመካከላቸው ያለው ውጥረት ክፍሉ በገመድ ላይ እንደቆመ ሰው መሆኑንም ያሳብቃል። በቀጣዩ ክፍል ውስጥም ያለው አየር እንደ ባሩድም ይፋጃል። ዴል ልክ እንደ መርዘኛ እባብ ወደ ጄዲ ጠጋ ብሎ ከጃኪ ጋር የነበራችሁ ነገር ግን ከስራ በላይ አልነበረም ወይ ብሎም ይጠይቀዋል። ጄዲ ግን እንደ ቆራጥ ወታደርም ዝምታንም በመምረጥ ዴልን ባይኑም ይጋፈጠዋል። ዴል በምጸት ፈገግም ብሎ ሆኖ አፉ እንደተዘጋም ይጠይቀዋል። አንደበትንስ ድመት ምላስን በላችሁ ብሎ ሲያስፌዝበት ጄዲ ግን ትዕግስቱ ቻርጅ እንደጨረሰ ስልክ የሚሟጠጣል። ጄዲ በቁጣ መንፈስም ዴልን አፉን እንዲዘጋ በሚያሳይ መልኩ ይመልስለታል። ዴል ግን አሁንም ነገሩን አላቆመም። ትከሻውን ሰብቆ ሁላችንም እናውቃለን እናንተ መሃል ያለው ነገር የሰፈር ወሬ ሆኗል በሚል አይነት ንቀት ጄዲንም ይፈትነዋል። ጄዲ አሁንም ለጥቂት ሰከንዶች ራሱን ለመቆጣጠር ቢሞክርም ዴል አይኑን በጄዲ ትከሻ ላይ ወዳለው ድርብ ሽጉጥ መያዣ ላይ ይሰዳል። ይሄ ሁለተኛው ሽጉጥስ የማን ነው በሚል ጄዲንም ያፋጥጠዋል። የጄዲ ትዕግስት ክር ይበጥሳል። ጄዲ መብረቅ በሚመስል ፍጥነት በሰነዘረው ቡጢ የዴልን ፊትም ሪፕሌይ በሌለው አኳኋንም ይነርተዋል። ክፍሉ በጥፊና በግርግር ሲናወጥ ቺፍቶም በድንጋጤ ምንድነው ነገሩ ሲል ዴንንም ይጠይቀዋል። ዴን ግን ሁኔታውን ለማለዘብና ጄዲን ለመሸፈን በሚመስል የአራዳ ፈገግታ ጄዲ ከወንድሙ ጋር የቤተሰብ ጸብ ውስጥ መሆኑንም ይነግረዋል። በጥቂት ቆይታ በኋላ በመታጠቢያ ኮሪደር ላይ ዴል ወደ ጄዲ ጠጋ ብሎ በፈገግታ የሚታጀበ የአራዳ ቀንድ ይወረወርለታል። ለመሆኑ ከወንድም ጋር የነበረው ቆይታስ እንዴት ነበረም ሲልም በፌዝም ይጠይቀዋል። ጄዲም ፊቱ ላይ የሰለቸ ስሜት እያሳየ ምን ያረጋል አሁንም ያው ባለጌ ነውም ሲልም ይመልስለታል። የጄዲ ፊትም ግን አሁንም በቁጭትም እንደቀላ ነው። ጄዲ አሁንም ወደ ዴን ወርውሩ እነዚህ ሰዎች እኛን በመጥለፍ ላይ ብቻ ካተኮሩ የጃኪን ገዳይ እንደ ንፋስ ነው የሚያመልጣቸው በሚል አይነት የትዝብት አስተያየት ስጋቱን የሚገልጻል። ዴን ራሱ በመነቅነቅ የጄዲን ሐሳብ የሚጋራዋል። ፌዴራሎቹ አይምሮአቸው ውስጥ ሁለት ነገር ብቻ ነው ያለው በሚል አይነት የፊት ገጽታ ጃኪ ሙሰኛ ሆና በቢዝነስ ተጣልታ እንደተገደለች አሊያም ከኛ መሃል አንዱ እጁን በደሟ እንደታጠበ እርግጠኞች ናቸው ብሎ የነገሩን መጥፎነትም ያብራራለታል። ከኤፍቢአይ ምርመራ በኋላ ቡድኑ ለጥቂት ጊዜ ትንፋሽ ለመውሰድም ሲሞክር ይታያል። በፊታቸው ላይ የነበረው ውጥረት ረገብ ብሎ መርማሪ ዴልን በንግግር እያነሱ እንደ ኮሜዲያን ሲያሾፉበትና መሳለቂያ ሲያደርጉትም ይሰማሉ። ልክ በሰፈር ጨዋታ ተበልተሃል እንደሚባል አይነት ድባብ በመካከላቸውም ተፈጥሯል። ነገር ግን ይህ ሳቅና ጨዋታ ድንገት በኑማ ጥያቄ ይገታል። ኑማ አይኖቿን ወደ ጓደኞቿ አዙራ ለመሆኑ እነዚህ ፖሊሶች ለምንድን ነው ሌላ ወሬ የሌላቸው? ለምንድን ነው ሁል ጊዜ ስለ ገንዘብ ብቻ የሚቀባጠሩ ስትል የሁሉንም ሳቅ ልክ እንደ ዳታ ድንገት እንዲቆም ታደርገዋለች። ማይክም በቁም ነገር ወደ ኑማ ጠጋ ብሎ ነገሩ ሰሞኑን በሰፈር በሹክሹክታ ከሚወራው የስታሽ ሃውስ ዘረፋ ጋር ግንኙነት ይኖረው ይሆን በሚል ስሜት ጥርጣሬውንም ይሰነዝራል።
ጄዲም የአራዳ መሪነቱን በሚያሳይ ትንታኔ ነገሩንም ያብራራላቸዋል። ስታሽ ሃውሶች ማለትም ካርቴሎች የሚዘርፉትንና የሚሸጡትን የብር ክምር የሚደብቁት እንደ ሴፍ ቦክስ ናቸው። አሁን ግን ወሬው ሌላ ነው። ጄዲ ድምፁን ዝቅ አድርጎ ቆሻሻ ፖሊሶችና የፌዴራል ሰዎች ተባብረው ልክ እንደ ሌባ የካርቴሉን ገንዘብ ለራሳቸው ለመበዝበር አዲስ ቢዝነስ እንደጀመሩና ሰፈሩ በዚህ ወሬ እየተናወጠ እንደሆነ በሚያሳብቅ ገጽታ ሚስጥሩንም ይዘረግፈዋል። በዚህ ሰዓትም ቡድኑ መሃል ያለው ድባብ ከቀልድ ወደ ጥልቅ ስጋትም ተቀይሮ ይታያል። በቢሮ ውስጥም ዴል ስልኩ ላይ አይኑንም ተክሏል። የሚስጥራዊ መልእክቱ ብርሃን ፊቱ ላይ ሲያርፍ ስለ ስታሽ ሃውስ የሚጠቅስ መረጃ እንደደረሰውም ያስታውቃል። ለጥቂት ሰከንዶች ስራውን ገታ አድርጎ በስልኩ ላይ ያለውን የልጁን ፎቶ በትዝታና በሐዘን በተሞላ ዓይንም ይመለከተዋል። የዴን ፊት ላይ የሚታየው ቁጭት ለሚመጣው ነገር በውስጡ ቃል እየገባ እንደሆነም ያሳብቃል። በውጭ በኩል የመኪና ማቆሚያው በከባድ የታጠቀ የመኪና ድምፅም ይናወጣል። የዲኢኤ ወኪሎች ኒክስና ዲዮ ከመኪናቸው ወርደው ለቡድኑ አባላት ያላቸውን የቅርብ ጓደኝነት በሚያሳይ ሞቅ ያለ ሰላምታም ይሰጣጣሉ። ኑማ ግን ለሰላምታ ጊዜ የላትም። ወዲያውኑ ፊቷ ወደ ቁም ነገርም ተቀይሮ እነዚህ ፌዴራሎች ዋና ስራቸውን ትተው የእኛን ክፍል ለማፍረስና ስማችንን ለማጥፋትም ክላስ የያዙ ይመስላሉ ስትል ጥርጣሬዋንም ትዘረግፋለች። ዲዮ በሐሳቧ ተስማምቶ ራሱ በመነቅነቅ ቪካት ባይፈርስ ኖሮ ገዳዩ አሁን ቃሊቲ በገባ ነበር በሚል አይነት ቁጭት ስሜቱንም ይገልጻል። በዚያው ቅጽበት ዴን ከህንፃው ወጥቶ ወኪሎቹን ሰላም ካለ በኋላ ወደ ቡድኑ አባላት ዞሮ አይኖቹ ውስጥ አዲስ ወሬ እንዳለም ያስታውቃል። ትኩስ የክራይም ስቶር ጥቆማ ደርሶኛልም ሲልም ይነግራቸዋል። በሂያሊያ በሚገኝ አንድ ቤት ውስጥ የዶላር ክምር መኖሩንም ሲናገር የቡድኑ አባላት ጆሮም ቀጥ ይላል። ሎሎ የፈረቃቸው ሰዓት ማለቁንም እያሰበች ይሄ ማለት የትርፍ ሰዓት ስራ ነው በሚል የጥያቄ ምልክትም ታየዋለች። ሆኖም ስራው መከናወን እንዳለበት በማሳየት የገንዘብ ሽታ የማይሰጠውን ውሻቸውን ይዛ እንድትገኝም ይነግራታል። ማይክ ለሂያሊያ ፖሊስ እናሳውቅ ብሎ የህግ አካሄዱን ቢጠቁምም ዴን ግን አይሆንም፣ መመሪያው አሁን ሲስተሙ እንደተበላሸበት ባክ ምስቅልቅሉ ወጥቷል ብሎ በቆራጥነትም ይከራከራል። በዚህ ሰዓትም ማይክ በመጨረሻ ታዲያ ላልኛ ምን ይተርፈናል ሲለው ዴን 150 ሺህ ገደማ ብሎ ግምቱንም በመንገር ቡድኑ ለጉዞ እንዲነሳም ያደርገዋል። ቡድኑ ሂያሊያ ወደሚገኘው መኖሪያ ቤት ሲቀርብ አካባቢው ጭር ያለና የሆነ ሚስጥር የሸሸገኝ ይመስላል። ጄዲ ወደ ዴን ጠጋ ብሎ ለመሆኑ የጨዋታው ህግ ምንድነው? እንዴት ነው የምንገባው? በሚል አይነት ጥያቄም እቅዱን እንዲዘረግፍለት ባይኑም ይነግረዋል። ዴንም ባለቤቱ ለእጽ ፍተሻ ፈቃድ እንድትፈርም እናደርጋታለን እንጂ ስለ ብሩ ትንፍሽ አንልም በማለት በሩ ላይ ከመድረሱ በፊት ስልቱንም ይነግረዋል። ልክ በሩ ላይ ሲደርሱ ግን የገንዘብ ሽታ ነፍናፊ ውሻ የሆነው ዊልበር ልክ ሰፈር ወሬ ሰምቶ እንደሚቸኩል ሰው መረበሽም ይጀምራል። ሁኔታው ግራ የሚያጋባ ነው። ዊልበር እዛው በሩ አጠገብ በመሽናት ከፍተኛ መነቃቃት ውስጥ መሆኑንም ያሳያል። ሎሎም የውሻውን ሁኔታ በአግራሞት እያየች ዊልበር እንዲሆኑ አያውቅም፣ በውስጡ ያለው ተራ አይደለም በሚል ስሜት ወደ ዴንም ትዞራለች። ዴንም ወደ ቤቱ ባለቤት ጠጋ ብሎ ፊቱ ላይ ምንም አይነት ስሜት ሳይታይበት የሴትዮዋን ትኩረትም ይሳካል። ውስጥም የተደበቀ እጽ እንዳለ መረጃ ደርሶናል በሚል አይነት ቆራጥ አነጋገር ነገሩንም ይጀምራል። ጄዲን በጎን በኩሉ ስሟንም ይጠይቃታል። ባለቤቷ በጥርጣሬ አይን እያየቻቸው ስሟንም ደሴሲ ብላም ትነግራቸዋለች። ዴንም ወደ ውስጥም ለመግባትም ይጠይቃታል። እሷ ግን የማዘዣ ወረቀትም እንዳለም ትጠይቃቸዋለች። የፈቃድ ፎርም ግን ይዘናልም ይላታል። አይኖቿንም በማየት የምትደብቀው ነገር ከሌለ ፎርሙን ፈርማ ንጽህናዋን እንድታሳያቸው ይጠይቃታል። ደሴሲ ግን ለጥቂት ሰከንዶች ልቧ ሲመታ አይኖቿ ደግሞ ወዲያ ወዲህ ሲሉ ይታያሉ። በመጨረሻ አማራጭ እንደሌላ ሲገባት በከባድ ትንፋሽን ፎርሙንም ትፈርማለች። ልክ ቤት ውስጥም እንደገቡ ሉላ የዊልበርን ማሰሪያም ትለቀዋለች። ዊልበር መሬቱን ከማነፍነፍ ይልቅ አንገቱን ቀና አርጎ ወደ ኮርኒሱ አይኑንም ይተክላል። ውሻው የሰፈር ሌባ እንዳየው ሁሉ በኃይል መጮ ሲጀምር ቤቱ በግርግርም ይናወጣል። ዴንም አይኑን ከጣሪያው ላይ ሳይነቀል ደሴሲንም ዞሮም ይጠይቃታል። ደሴሲ ግን በፍርሃት እየራደች እኔ እዚያ ላይ ወጥቼ ማላውቅም ስትል ትመልስለታለች። ጄዲ ግን ፈገግ ብሎ የጨዋታን ካርድም ይቀይረዋል። ውሻው እየጮኸ ያለው እጽ ሳይሆን ምልክት የሚጠራ ጥሬ ካሽ እንዳለም ይነግራታል። ጄዲ ግድግዳውን አጥብቆ ሲመረምር ከአንዲት ትንሽ ቀዳዳ የወጣች ቀጭን ሽቦ አይኑ ውስጥም ትገባለች። ሽቦዋንም በኃይል ሲጎትታት በክፍሉ ውስጥ ያለው አንድ ትልቅ ሐውልት በድንገት ተንሸራቶ ሚስጥራዊውን በርም ይከፍታል። በሩ ሲከፈት በጨለማ ውስጥ ተደርድረው የሚታዩት በርካታ የብረት በርሜሎች የቡድኑን አይንም ያፈዛቸዋል።
እሱና ጄዲ ግን ከደሴሲ ፊትም አልተንቀሳቀሱም። በአይኖቻቸው እውነታውን ካልተናገርሽ አንለቀሽም የሚል አይነት ከባድ ጥያቄም እያዘነቡባት የሚስጥሩን ቁልፍ በመቀበል መጠየቃቸውንም ይቀጥላሉ። ዴንም ወደ ደሴሲ ጠጋ ብሎ እዚህ ግቢ ውስጥ የቆየችው ለስንት ጊዜ እንደሆነም ይጠይቃታል። ደሴሲም 2 ወር ብቻ እንደሆነና አያቷ እስኪሞቱ ድረስ ባለፉት ጥቂት ዓመታት በታማኝነት ስትንከባከባቸው እንደነበር በፊቷ ላይ የሚታይ የሐዘን ስሜትም እያሳየችም ትገልጻለች። ቤቱ ግን አሁን ላይ በውርስ ኬዝ ላይ መሆኑንና አያቷን ድርሽ ብላ የማታውቋ እህቷ ዛሬ ግን ኑዛዜውን ለመቃወም ልክ እንደ ቲክቶክ ኮሜንት መሃል ላይ ጣልቃ እየገባች እንደሆነም በምሬትም ትናገራለች። ጄዲ ግን የደሴሲን ቤተሰብ ታሪክ ሰምቶ አላለፈውም። ይልቁንም ውሻው የብር ሽታ ሲያገኝ ፊትሽ ላይ የታየው ድንጋጤ ሌላ ነገር እንዳለም ይናገራል። ለመሆኑ እዚህ ቤት ውስጥ የዶላር ጃክፖት እንዳለም ታውቂያለሽ ብሎ በአይነ ቁራኛም ያፋጥጣታል። ደሴሲ ግን እንደማታውቅ በመካት ፊቷንም ጠቁራለች። በመቀጠልም ደሴሲ አይኗን በዴን እጅ ላይ ወዳለው ንቅሳት ሰዳ ትርጉሙንም ስትጠይቀው ዴን ንቅሳቱን እያሳያት የመጀመሪያው እኛ ጥሩዎች ነን የሚል ጥያቄ ሲሆን ሁለተኛው ደግሞ አዎ እኛ ነን ሁልጊዜም እንሆናለን የሚል የጥንካሬ ማህተም ነው በማለት ሚስጥሩንም ይገልጽላታል። ይህ በእንዲህ እንዳለም ማይክ ከታች ሆኖ በከፍተኛ ጉጉት የዴንንና የጄዲን ትኩረትን በጩኸትም ይስባል። ሁለቱም ወርደው ማይክ ወደ ከፈተው አንዱ በርሜልም ሲመለከቱ በጥቆማው ከተባለው ቁራጭ ብር በላይ የሆነ ነገርም ያጋጥማቸዋል። ዴንም አንዱን በርሜል አገላብጦ ካየ በኋላ ሌሎቹም በግርምት እያየ ይሄማ ከ20 ሚሊዮን ዶላር በላይ ነው ሲል በክፍሉ ውስጥ ያለው አየር ድንገት የቆመም ይመስላል። የቡድኑ አባላት ልክ ሎተሪ ደርሶት ምን እንደሚያደርግ ግራ እንደገባው ሰው በድንጋጤም ደንዝዞም ይቀራሉ። ጄዲ የሁኔታውን አሳሳቢነትም ተረስቶ ሁላችሁም ወደ ታች ውረዱ በማለትም ትዕዛዝም ይሰጣቸዋል። ነገር ግን ከመውጣታቸው በፊት ዴን በሩ ላይ ቆሞ ሁሉም ስልኩን እንዲያመጣም ይጠይቃቸው። የደሴሲንም ስልክ ጨምሮ ሁሉንም የቡድኑን ስልኮች ሰብስቦ በከረጢት ውስጥ ይከታቸዋል። ጄዲ ያንተ ስልክስ ብሎ ሲጠይቀው ዴን ግን አይሆንም፣ ነገሮችን ለማመቻቸት ስልኬ እኔ ጋር መቆየት አለበት በማለትም ራሱንም በመነቅነቅም ይከለክለዋል። ዴን ወደ ማይክና ኑማ ዞሮ የቀሩትን የብረት በርሜሎች ጎትተው እንዲያወጡና በውስጣቸው ያለውን የዶላር ክምር መቁጠር እንዲጀምሩን በጣቱም ያዛቸዋል። ነገር ግን ጄዲ ልክ ቀይ ካርድ እንደሚያሳይ ዳኛ መሃል ገብቶ ይሄን ብር እዚህ ማቆየት አደጋ አለው፣ ወዲያውኑ መንቀሳቀስም አለበት በማለት ስራውንም ያስቆመዋል። ዴን ግን አልተበገረም። መመሪያው ብሩ ባለበት ቦታ መቆጠር አለበት እንደሚልም ይነግረዋል። ደሴሲ ወደ ዴንና ጄዲ ጠጋ ብላ ትልቅ ስህተት እየሰሩ እንደሆነና ነገሩ ከቁጥጥር ውጭ ሆኖ ለሁላቸው መቃብር እንደሚሆን እየነገረች የፈለጉትን ያህል ገንዘብ ይዘው ከዚህ ግቢ በፍጥነትም እንዲወጡም ስትል ከባድ ማስጠንቀቂያም ትነግራቸዋለች። በዚህ ሰዓትም የደሴሲ ንግግር በክፍሉ ውስጥ ያለውን ውጥረትም ወደ ሌላ ደረጃም ከፍ ያደርገዋል። የቡድኑ አባላት እርስ በርስ የሚለዋወጡት እይታ የጥርጣሬና የፍርሃት ድብልቅ ሆኖ ይታያል። ማይክ ከጣሪያው ቤት ልክ እንደ ንስር ተወርውሮም ይወርዳል። ፊቱ ላይ ያለው ድንጋጤ ለዴን ትልቅ ወሬ እንዳለም ያስታውቃል። የፖሊስ መኪና ወደኛ ሰፈር እየመጣ ነውም ሲልም ይነግረዋል። በግቢ ውስጥም ያለው አየር ወዲያውኑም ይቀየራል። ዴንና ጄዲ ምንም ሳይዘገዩ ወደ ውጭም በመውጣት የሚሞጡትን ፖሊሶችም ልክ እንደ ባለቤት ሆኖም ይጠብቋቸዋል። ፖሊሶቹንም ሲቃረቡ ዴንና ጄዲ የናርኮቲክስ አባላት መሆናቸውን የሚገልጽ መታወቂያዎችንም ልክ እንደ ጋሻም ያሳያቸዋል። በመኪና ውስጥም ያሉት ፖሊሶች እንደዚህ አይነት ያለ ወረራ እንዳለም ለምን እንዳልነገሯቸው ሲጠይቋቸው ጄዲ ግን ለጥበቃ ፖሊስ ሁሉ ሪፖርት ማድረግ እንደሚያስፈልግ በንቀትም ያሰናብታቸዋል። ከዚህ በኋላ መኪናው ዞር ሲል ጄዲ የመኪናውን መስታወት አሻግሮ ያየው ነገር ደሙን ያቀዘቅዟል። ወደ ዴንም ጠጋ ብሎ ይህ ፖሊስ ድሮ የቪካት አባል ነበር፣ አጋሩም አብሮት ሊሆን ይችላል ሲል ሚስጥሩን ይነግረዋል። ይህ በእንዲህ እንዳለም ከዚህ በኋላም በቤት ውስጥ ያለው ድባብ አሁን ወደ ወይኒ ቤትም ተቀይሯል። ደሴሲ ወንበር ላይ ጥፍር ተደርጋም ታስራለች። አይኖቿ በቤት ውስጥ የሚሆነውን ነገር ሁሉ በድንጋጤ ይከታተላሉ። ሎሎ፣ ኑማና ማይክ የዶላር ክምር የታጨቀባቸውን በርሜሎች በከፍተኛ ድካም እያንከባለሉ ወደ ጋራዡም ያንቀሳቀሳሉ። በስራው መሃል ግን ማይክ ፊቱ ላይ የሚታየው አለመረጋጋት ቁልጭ ብሎም ይወጣል። በጋራዡ ውስጥ ያለው የበርሜሎች መንከባለል ድምፅና በቡድኑ መሃል ያለው የሐሳብ መከፋፈል የሆነ መጥፎ ነገር ሊመጣ እንደሚችልም ያሳብቃል። ከዚህ በኋላ ዴንና ጄዲ ልክ እንደ ጦር ግንባር መሪዎች ጋራዥ ውስጥም ዘልቀውም ይገባሉ። ዴንም የቡድኑን አባላት በአይኑ ከቃኘ በኋላ
ዴን ማይክን በጣቱ ጠቅሶ አንተ ወደ ውጭ ውጣና እንደ አራዳ አካባቢውን ተቆጣጠር ብሎ ወደ ጥበቃ ከላኮ በኋላ ወደ ኑማና ሎሎም ይዞራል። የተወሰነ የዶላር ክምር እያሳያቸው ይሄ 250 ተብሎ ምልክት የተደረገበትን በርሜል እንዳትነኩት፣ እሱን ተዉትና ሌላውንም መቁጠር ጀምሮ በማለትም መመሪያም ይሰጣቸዋል። ማይክ ጥበቃ ላይ ቢሆንም ከኪሱ በድብቅ ሌላ ስልክ የሚያወጣል። አይኖቹ በድንጋጤ ወዲያ ወዲህ እያሉ ማንም እንዳላየው ተረስቶ ለቺፍ ቶም መልእክት መላክ ይጀምራል። የማይክ ጣቶች በስልኩ ላይ ሲንቀጠቀጡ በቡድኑ ውስጥ ያለው ሚስጥር ሌላ መልክ ሊይዝ እንደሆነም በግልጽ ይታያል። በቤቱ ውስጥም ያለው ድባብ ይበልጥ እየጠበበ መጥቷል። ደሲሲ ወደ ዴንም ቀና ብላ አንድ ነገር ልትነግረው እንደምትፈልግም ታሳውቀዋለች። እዚህ ቤት ውስጥም እግሬን ካስገባው ጀምሮ አንድ ሚስጥራዊ ሰው ስልኬ ላይ እየደወለ ለጥቂት ሰዓታት ቤቱን ለቀሽ ውጪ እንደሚላትም ትነግረዋለች። ዴን ማንነቱን ቢጠይቃት እሷ ግን ማንነቱ እንደማታወቅም በጭንቅላቷም ትገልጸለታለች። ዴን የደሲሲን የግል ፋይል ገለጥ አድርጎ ሲመለከት ግን ነገሩ ሌላ መልክም ይይዛል። ደሲሲ ተራ ሴት ሳትሆን ለደህንነቷ ሲባል ስሟ የተቀየረ ሚስጥራዊ ጠቋሚ መሆኗንም ይረዳል። ደሲሲም የቀድሞ ፍቅረኛዋ እጽና ብር ሰርቆ እንደነበርና እሷም ራሷን ለመከላከል ለፖሊስ መረጃ ስትሰጥ እንደነበር ታሪኳንም ትዘረግፍለታለች። በክፍል ውስጥም ያለው የጭንቀት ጸጥታ በአንድ አሮጌ ስልክ ጥሪም ድንገት ይበጠሳል። ደሲሲ በድንጋጤም ተውጣ ስልኩን አትንኩትም ስትልም ትነግራቸዋለች። ጄዲ ግን ባጥነቱ ስልኩን አንስቶ ጆሮ ላይ ይለጥፈዋል። ከስልኩ ማዶ የሚሰማው ድምፅ በሰው ሰራሽ መንገድ የተቀየረና የሚያስፈራም ነበር። በ30 ደቂቃ ውስጥ $150,000 ይዛችሁ ውጡ ሲል ነገራቸው። ይህን ግን ካላረጉ የዛሬዋን ፀሐይም እንደማያዩዋትም ጭምር አስጠነቀቃቸው። ጄዲም ከዚህ በኋላ ፊቱን ወደ ቡድኑም ያዞረዋል። የተሰጣቸውም 30 ደቂቃ ብቻ መሆኑንም ይነግራቸዋል። በሌላ በኩልም ማይክ በጨለማ ውስጥ ሰፈሩን ሲቆጣጠር አንድ የሚገርም ነገር ያስተውላል። በመንገዱ ላይ ያሉት ቤቶች መብራቶች ልክ እንደ ዲጄ መብራት ተራ በተራ መብራት ይጀምራሉ። ጄዲም ወደ ማይክ ጠጋ ብሎ አካባቢው ሲቃይ ሰፈሩ ጭር ያለና ቤቶች ሁሉ ባዶ መሆናቸውንም ግራ ያጋባቸዋል። ካርቴሎቹ ይህን ሁሉ ብሎክ ለቢዝነሳቸው ገዝቶት ይሆን በሚል አይነት ጥርጣሬም ሲያወሩ ጄዲ ድንገት አንዱ ቤት ላይ አይኑ ይተከላል። አንድ ቤት መስኮት ላይ ያለው መብራት በተቆራረጠ መልኩ ምልክት የሚሰጠዋል። ጄዲ ኮዱን ሲያነበው ፖሊሶች እዚህ ያሉ የሚል ማስጠንቀቂያ መሆኑንም ይረዳል። ጄዲ ወዲያውን ወደ ማይክ ዞሮ ቶሎ ብሎ ለዴን እንዲነግረው እሱ ማንነቱን ለማወቅ ወደ መብራቱ እንደሚሄድም ያስረዳዋል። በዚያው ቅጽበት የማይክ ስልክ ይርገበገባል። ከቺፍ ቶም ነበር። የት ናችሁ የሚል መልእክት በስክሪኑ ላይ ቦግ ይላል። በየአቅጣጫው የተዘረጉት ሚስጥሮች ሊጋጩ አንድ እርምጃ ብቻ ቀራቸው። ዴንም በመጨረሻ ስልኩን አውጥቶ ለቺፍ ቶም ይደውልለታል። ከጥቂት ደቂቃዎች በኋላም ደሲሲ ማይክን ለብቻው አግኝታው የውስጥ ሚስጥሩ ልክ እንደ መርዝም ተረጨበታለች። ዴንና ሁለቱ ሴቶች ብሩን ይዘው ለመጥፋት ሴራ ሲያሴሩ በጆሮዋ እንደሰማቸው ለማይክም ትነግረዋለች። ማይክም በድንጋጤም ታፈዘዋለች። በሌላ በኩል ዴንና ማይክ በጨለመው መንገድ ላይ በዝምታም ይጓዛሉ። ዴን ድንገት ቆም ብሎ ማይክን በአይነ ቁራኛም እያየው እሱ ወደ ቤቱ ተመልሶ ሴቶቹን እንዲጠብቅ እሱ ብቻውን ሊፈልገው እንደሚሄድም ለማይክም ይነግረውና ያሰናብተዋል። ማይክም ከሱ ከተለያየ በኋላ ጥቂት እንደተጓዘ በድብቅ ሌላ ስልክ አውጥቶ በፍጥነት ይደውላል። ድምፁን ዝቅ አድርጎም ዴን ብሩን ይዞ ለመጥፋት ፕላን አውጥቷል። አሁን ካልተንቀሳቀሰን ጌሙ ያመልጠናል ብሎ ለደዋዩ የሚስጥር መረጃውንም ያስተላልፍለታል። በጨለማ ውስጥ ያለው እያንዳንዱ ሰው የራሱን የተደበቀ ካርድ እየመዘዘ ነው። ግጭቱ መፈጠሩ የማይቀርም ሆኗል። ጄዲ በጨለማ ውስጥ ተገና አድርጎ ሲጓዝ ስልኩን በድንገት ይጠራል። ከኒክስም ደውያለሁ የሚል መልእክትን በስክሪኑ ላይ ቦግ ብሎ ይታየዋል። ያ ሚስጥራዊ ስልክ በቤት ውስጥ እንደገና ይጮሃል። ኑማ ልቧ እየመታ ስልኩን ስታነሳው ቀረው አስፈሪ ድምፅ 10 ደቂቃ ብቻ ነው የቀራችሁ ሲልም ያስጠነቅቃቸዋል። ካልወጡ የሁሉም መጨረሻ እዚሁ እንደሚሆንም ይነግራታል። ሞት ማስፈራሪያም ሰጥቷት ይዘጋል። ኑማ በድንጋጤ ቆማም ትቀራለች። ሰዓቱ ልክ እንደ ቦምብም እየቆጠረ መሆኑም ይሰማታል። ማይክም ወደ ጋራዡ ዘልቆ ሲገባ ሎሎና ኑማ የዶላር ክምሩ ላይ እንደ ንብ ተለጥፈው ያገኛቸዋል። ዴንም በፈጣን እርምጃ ወደ ጋራዡ ሲመለስ ኑማ በድንጋጤ የተንቀጠቀጠች ስለደረሳት ስልክም ትነግረዋለች። 10 ደቂቃ ብቻ ነው ያለን ብላም ስትነግረው የዴን ፊትም ይበልጥም ይጠቋል። ማይክ ግን ዙሪያውን አማትሮ ጄዲ የታለ ብሎ ሲያፋጥጠው ዴን ተለያይተናል በሚል አጭር መልስም ጥያቄውንም ይገተዋል።
ልክ በዚያው ቅጽበት በቤት ውስጥ ያለው መብራት ድንገትም ጥርቅም ብሎ ይጠፋል። ክፍሉ በጨለማ ሲዋጥ በድንገትም የጥይት እሳት ጋራዡን መስኮቶቹን ሰባብሮ ዘልቆም ይገባል። ልክ እንደ ክረምት ዝናብ ጥይት በቤት ውስጥም ሲዘንብ አንዱ ጥይት ሎሎን በኃይል ይዘረጋታል። ሎሎ መሬት ላይ ስትዘረር ኑማ በከፍተኛ ጩኸትም ወደ እሷም ተጠግታ እርዳታም ታደርግላታለች። ይህን ሁኔታው ጦርነት መሆኑንም ተረድቶ ሽጉጡን አቀባብሎ ወደ ውጭም ይወጣል። ማይክም ተከትሎትም ይወጣል። በጨለማ ውስጥም ያለው ተኩስ ግን ሰፈሩንም አውኮታል። በውጭ በኩል ጨለማውን ተገን አድርገው ማይክና ዴን ወደ ታጣቂዎችን ይተኩሳሉ። ዴን ልክ እንደ አውሬ ተኩሶ አንዱን ታጣቂ መሬት ላይ ሲዘርረው የቀሩት ሁለቱ ግን በጨላንጭል ጨለማ ውስጥም ተሰውረው ያመልጣሉ። ዴን የቀረውን ታጣቂ ለመጨረስ ሽጉጡን ሲያነጣጠር ጄዲ ከየት መጣ ሳይባል መሃል ገብቶም ያስቆመዋል። ሰውየው የካርቴል አባል መሆኑን ቢናገርም አሁን ቤቱን በጥይት የደበደቡት ግን እነሱ እንዳልሆኑም ጄዲንም ያስረዳዋል። ታጣቂው በፍርሃት የተንቀጠቀጠ ለአለቃው ደውሎ ስልኩን ለዴንም ያቀብሏል። ዴን ስልኩን ጆሮ ላይ ሲለጥፍ ማዶ ያለው የካርቴል አለቃ ድምፅ ረጋ ያለ ግን ቁም ነገር ያዘለ ነበረ። የጃኪ ሞት በራሱ ትልቅ ጣጣ እንዳመጣባቸውና አሁን ደግሞ በእነሱ ላይ ተኩስ ከፍቶ ሌላ ኬዝ ውስጥ መግባት እንደማይፈልጉም ይነግረዋል። አለቃውን በመቀጠል ለጥቃቱ እጃችን የለበትም፣ ደግሞ በዚያ ገንዘብ ምንም አይነት ፍላጎትም የለንም ሲልም ያስረዳዋል። ዴን ግን ግራ በመጋባት ካርቴሎቹ ካልሆኑ ቤቱ በጥይት ዝናብ ያጠቡት ግን እነማን ናቸው ሲልም ጥያቄ አይምሮንም ያዞራል። በውጭ በኩል ማይክ በኪሶቹ ውስጥም ስልኩን ፍለጋም ይባክናል። ነገር ግን ስልኩም አልተገኘም። በዚያው ቅጽበት ጄዲ ስልኩም ሲጠራ ያነሷል። የደወለውም ኒክስ ነው። ጄዲም በቆራጥነትም ዴን ሊሰርቀኑም አለው። በቶሎም እርዳታ እንደሚያስፈልግም ሲልም ጮኸ። ኒክስም በታጠቀ መኪና በፍጥነት እንደሚመጣም ነገረው። የገንዘቡንም መጠን ሲጠይቀው ጄዲ $20 ሚሊዮን ሲልም ሚስጥሩን ፍርጥም ያደርገዋል። ከዚህ በኋላ በጋራዥ ውስጥም ያሉት ሴቶች ጊዜ ሳይፈጁ የዶላር ክምሩንም በትልልቅ ከረጢቶች ውስጥ ማጨቅም ይጀምራሉ። ነገር ግን በድንገት ጋራዥ ውስጥም እሳት ተነስቶ አካባቢው በጭስና በቃጠሎም ይናወጣል። ልክ በዚያው ሰዓት የታጠቀ መኪናም ግቢው ሰብሮ ዘልቆም ይገባል። የቡድኑም አባላት ገንዘቡን ተሸክመው ከእሳቱም ውስጥም እየሮጡም ይወጣሉ። ኒክስም ማይክን ብሩን ቶሎ ወደ መኪናው እንዲጭንም ትዕዛዝም ከሰጠው በኋላ ጄዲና ዴንም ወደ መኪናውም ይገባል። መኪና ውስጥም ቢሆን የሁለቱ ወሬ አልቆምም። እርስ በርስም በመካሰስና በመጨቃጨቅ መኪናውን በውጥረትም ይሞሉታል። የታጠቀው መኪና ግቢውን ጥሎ ሲወጣ ጉዳዩ ከቁጥጥር ውጪ ወደሆነ አደገኛ ደረጃ መሸጋገሩ በግልጽ ይታያል። በታጠቀው መኪና ውስጥም ያለው ድባብ ልክ እንደ ባሩድ ቤት ነው። ጄዲ ሳይታሰብ ሽጉጡን መዞ ዴን ላይ ሲያነጣጠር፣ ዴንም ላለመቀደም ሲል የራሱን መሳሪያ አውጥቶ በጄዲ ላይ ያነጣጠራል። ጄዲ በቆራጥነት ለቺፍቶ መልእክት ልክ ያለው ሁሉም ነገር መስመር ይዛር ሲል ማይክ ከመቀመጫውም ጣልቃ ይገባል። ማይክ አለቃቸው ትክክለኛ የብሩ መጠን እንደሌለውም ሲጠይቀው ዴንም አይኑን አጥብቦ ወደ ማይክም ይዞራል። እሱም የሁሉ ሚስጥር ከየት እንዳመጣውና እሱም ሰላይ እንደሆነም ይጠይቀዋል። ከዚህ በኋላ ጉዴ ታውቆ ማይክ እውነቱንም ይዘረግፈዋል። ደሴሲ ሁሉንም ነገር እንደነገረችውና 150 ሺህ ብር ብቻ ሪፖርት እንዳደረክም አሳውቃኛለችም ሲልም ይመልስለታል። ነገር ግን ዴን በድንገትም ድምፁን ከፍ አድርጎ ይስቃል። ያ ሳቅ ግን የምጸት ሳቅ ነበር። ይህ ሁሉ ነገር ግን የእሱ ማስተር ፕላን አካልም እንደነበር ይነግረዋል በኩራት። ደሴሲ የሰማችው ነገር ሁሉ እሱ እንዳሰበው እንዲሆንለት እንደነበርና ለሁሉም ሰው የተለያየ የገንዘብ መጠን እንደነገራቸው፣ እንደዛውም በዚህ ግቢ ውስጥ ሐቀኛው ሰው ማን እንደሆነም ለመለየት ሲል ያቀደው ዘዴ እንደነበር ፍርጥ አድርጎ ይነግራቸዋል። ከዚህ በኋላም በመኪና ውስጥም ያሉት ሁሉ በድንጋጤ ግራ በመጋባትም ያፈዛቸዋል። ጄዲ ግን አሁንም ግራ እየገቡ ታዲያ በዛ አሮጌ ስልክ ውስጥ 150 ሺህ ይዛችሁ ውጡ ያለው ሰው ብሎም ይጠይቀዋል። ዴን ግን አሁን ሁሉንም ካርድ ጠረጴዛው ላይ የመዘርጋት ያህል በልበ ሙሉነት ማይክን ባይኑም ይወጋዋል። በዚህ ሰዓትም ቀደም በግርግሩ ማል የማይክን ስልክም እሱ እንደወሰደውን በግልጽ ይነግረዋል። ዴንም ጣቱን ወደ ማይክ እየሰረቀ ሚስጥሩንም ይዘረግፈዋል። ፖሊስ የሚደወለው ጋራዥ ውስጥ እሳት የለኮሰውና ይሄን ሁሉ ብር ለመጎንጨትም ድራማ እየሰራ የነበረው ራሱ ማይክ እንደነበርም ሲናገር ክፍሉ በዝምታ ይዋጣል። ከዚህ በኋላ ዴን ወደ ጄዲ ዞሮ እሱንም መዋሸት እንደነበረበትና ምክንያቱም እባቡ ማን እንደሆነ ለማወቅ ሲል ያቀደው ቅድም እንደነበርም በግልጽ ያስረዳዋል። በመጨረሻም ዴን ትልቁን ሚስጥር ይተነፍሳል። ጃኪ ከመሞቷ ጥቂት ቀደም ብሎ የላከችልኝ መልእክት በፖሊሶች መመሪያው ውስጥ ትልቅ ሙሰኛ እንዳለ የሚጠቁም ነበር። እሷን ያስገደላትና የዚህ ሁሉ ሴራ መሐንዲስ የሆነውን ያንን ቆሻሻ ፖሊስ አድብቼ ለማውጣት ነው ይህን ሁሉ ጌም ያዘጋጀሁት ብሎም ይነግረዋል። እናም የፈለገው ሰው ደግሞ ይኸው ከጎናችን የተቀመጠው ማይክ ነው ሲል በማይክ ፊት ላይ ያለው ጭንብል ተገፎ እውነተኛው ማንነቱ ፍርጥ ብሎም ይወጣል።
እንግዲህ በመኪና ውስጥ ያለው ድባብ ሲያየው ነገሩ አልተመቸው። ኒክስም በአይነ ቁራኛም እያየው ለመሆኑ ይህን ሁሉ ተኩስ እየሰማ ለምን ተጨማሪ ይዘህ ካልመጣም ብሎም ያፋጥጠዋል። በዚህ ሰዓት ነው ማይክም ከዴን እጅ ስልኩን ጠልፎ ወደ አንድ ቁጥር የሚደውለው። በዚህ ሰዓትም በመኪና ውስጥ የኒክስ ስልክም ይጠራል። እውነታው ልክ እንደ መብረቅም ቦግም ይላል። ኒክስ ሚስጥሩ መውጣቱን ሲረዳ ምንም ሳይዘገይ ሽጉጡን አውጥቶ ማይክ ላይ የሚተኩስበታል። መኪናውንም እየነዳ የነበረው ሹፌርም ጄዲንና ዴንን ለመጨረስ መሳሪያውንም ቢመዝም ጄዲ ግን እንደ አንበሳ ቀድሞ ሹፌሩን መሬት ላይም ያስነካዋል። መኪናው ቁጥጥር አጥታ ቆማለች። ኒክስ አሁን በቁጣ ሲሆን በስግብግብነትም ተሞልቷል። ጄዲንና ዴንንም በሽጉጥም እያስፈራራ ይህን ሁላ ብር ይዘው እንዲጠፉና አብረውትም እንዲሰደዱ ይጠይቃቸዋል። ሕግና ስርዓት የሚለውን ቀልድ ተዉትና የህይወታችሁን ቁልፍ ተጠቀሙበት በማለት አብረውት እንዲሰርቁም ሊያሳምናቸው ይሞክራሉ። ነገር ግን በኒክስ አይኖች ውስጥ የሚታየው የገንዘብ ጥማትና በጄዲና ዴን ፊት ላይ ያለው ቁርጠኝነት የዚህን ታሪክ መጨረሻ የሞትና የህይወትም ያደርገዋል። ኒክስ በገንዘቡ ሊያማልላቸው እየሞከረ በነበረበት ሰዓት በሆነ ቅጽበት የሞተ መስሎ የነበረው ማይክ በመጨረሻው የህይወት ትንፋሽ ሽጉጡን አቀባብሎ ተኩስም ይከፍትበታል። በመኪና ውስጥ በፈጠረው ግርግርና ጭስ መሃል ማይክና ኒክስም እያንዳንዳቸው አንዳንድ የገንዘብ ከረጢቶች በችኮላ ነጥቀው ወደየአቅጣጫቸውም ይፈረጥጣሉ። ጄዲም ቂሙን ለመወጣትም ኒክስንም ይከተለዋል። ታሪካችን መጀመሪያ ላይ ወዳየነው የሚመልሰን እዚህ ጋር ነው። ዴንም ዋናውን እባብ ማይክን ለመያዝም ያሳደደውን ጀመር። ጄዲ ኒክስን አሳዶ ካባረረው በኋላ የኒክስ መኪናም ተገልብጣ ከአንድ ድልድይ ስርም ትወድቃለች። ኒክስ በኩራት የያዘውን ከረጢት ከፍቶ ይሄ የቀረው የኔ ነው በሚል ስሜት ሲመለከት ፊቱ ልክ እንደ አመድ ይለዋወጣል። ከረጢቱ ውስጥ ያለው ዶላር ሲያው ዴን አስቀድሞ የቀየረው አሮጌ የስልክ ማውጫም ነበር። በተሸወደበት ንዴት ሽጉጡን ለመሳብ ሲሞክር ጄዲን ፍቅረኛውን በማስታወስ ኒክስን መሬት ላይ እንዳለውን ወደ ገሃነም የሚሸኘዋል። በሌላ በኩል ዴን ማይክን አሳዶ ደርሶበት በጉልበቱም ይዘርረዋል። ማይክ ለመታገልም ቢሞክር ዴን ግን ልክ እንደ ባለሙያ ካቴናውን እጁ ላይ ጥርቅም አድርጎ በማሰር የሰለለን ጉዞ እዚሁ ላይ ይገተዋል። በሰፈር ውስጥም ያለው የተኩስ ድምጽ ቆሞ የሚስጥሩ መጋረጃም ሲገለጥ ማይክና ኒክስ በገዛ ስግብግብነታቸውን ተጠልፎ ሲወድቁ እያሳየን ታሪካችንም ያበቃል።